በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለአምላካችን መድኃኒታችን ኢየሱስ ክርስቶስ የሰራዊት ጌታ እግዚአብሔር ለብርሃነ ጥምቀቱ ሁላችሁን በሰላም እንኳን አደረሳችሁ። ባላችሁበት ቦታ ሰላምና ፍቅርን ያድላችሁ። በተለያየ መከራ፣ በተለያየ ጭንቀት፣ በእስር ላይ፣ በህመም ላይ፣ በደዌ ላይ ያሉትን ወገኖቻችንን ደግሞ እግዚአብሔር አምላክ እንደኛ እንዲያስቡት ከዚህ ካሉበት ሁሉ ፈተና አውጥቶ እሱን እንዲያስቡት እንዲያደርግልን መድኃኔዓለም በያሉበት ከነሱ ጋር ይሁን እያልኩ እማጸናለሁ። እግዚአብሔር አምላክ በዓለም ላይ ሁሉ ላላችሁት ሰላምን፣ ፍቅሩን፣ ጸጋውን ያድላችሁ። እመቤታችን አትለያችሁ። እንኳን እግዚአብሔር ለዚህ ሰዓት አደረሰን። ዛሬ የማስተምራችሁ ትምህርት ባለፈው እንደተመለከትነው የጌታችን የመድኃኒታችን ኢየሱስ ክርስቶስ ሁለት ልደቶችን በተመለከተ ከአብ የተወለደውን ቀዳማዊ ልደትና ከእመቤታችን ከድንግል ማርያም የተወለደውን ዳህራዊ ልደት ተመልክተናል። ዛሬ ደግሞ የምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና በዮርዳኖስ የተጠመቀበትን ምስጢር ነው። በዮርዳኖስ የተጠመቀበትን ምስጢር ስንመለከት ለምንድን ነው የተጠመቀው? መጀመሪያ ለምንስ በሰላሳ ዘመኑ ተጠመቀ? ለምንስ በዮሐንስ እጅ ተጠመቀ? ለምንስ በውሃ ተጠመቀ? እነዚህን ሁሉ የምንመለከታቸው ረቂቅ ምስጢር በኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ውስጥ ሁልጊዜ የሚነገር ነው። በነገራችን ላይ ምእመናን፣ የእግዚአብሔርን ቃል ከምንም ጊዜ በላይ ሰምታችሁ የምታስተምሩበት ሰዓት ነው። ስምንተኛው ሺህ ያለንበት የመጨረሻ ዘመን ስለሆነ በወሬ አስተሳሰብ ውስጥ፣ በኃጢአት አስተሳሰብ ውስጥ፣ በክደት አስተሳሰብ ውስጥ የምንኖርበት ዓለም አይደለም። መናፍቃን እጅግ የበዙበት፣ ሰይጣን በከፍተኛ ሁኔታ ዓለምን ለማርከስ የሚሰራበት ሰዓት ነው። ስለዚህ እናንተ ደግሞ የኦርቶዶክስ ልጆች የምትሰሙትን ቃል ለሌላው መስክሩ። ኦርቶዶክስ ተዋሕዶ ቤተክርስቲያንን ስበኳት፣ ንገሯት፣ ለሌሎች ሁሉ አስተምሩ። ዛሬ ከምንፍቅናው ዓለም፣ ከክደት ዓለም፣ ከተሐድሶ ዓለም፣ ከጥርጥር ዓለም፣ ከዓለማዊ አስተሳሰብ ዓለም ሰዎች ሊወጡ የሚችሉት እውነተኛውን ቃል ሲያገኙ ስለሆነ ጽኑ፣ በርቱ። እግዚአብሔር ሁላችንን እንዲያበረታ የሱ ቅዱስ ፍቃድ ይሆንልን። አንደኛ ኢየሱስ ክርስቶስ ለምን በዮርዳኖስ በውሃ ተጠመቀ? ኢየሱስ ክርስቶስ በዮርዳኖስ የተጠመቀበት ምክንያት አለ። በዮርዳኖስ የተጠመቀበት ምክንያት አንደኛ ትንቢት አለ። ትንቢቱም እነ ቅዱስ ዳዊት፣ ሌሎችም ነቢያት የተናገሩት ነው። ይህም ትንቢት ምንድን ነው? ጌታ በዮርዳኖስ እንደሚጠመቅ ነው። ይህንን ቀድመው ተናግረዋል። በመዝሙር 113 ላይ አለ፣ ዮርዳኖስ ለምን ወደ ኋላ ሸሸሽ እያለ። ሌላው በዮርዳኖስ በብሉይ ዘመን ኢዮብ ተጠምቆ ድኗል። እንደገና ደግሞ ንዕማን በነገሥት ታሪክ ላይ አምስት ላይ ሁለተኛ ላይ የተጻፈው ኤልሳ የሶርያውን ኢታማጆር ሹም ንዕማንን ሂድ ዮርዳኖስ ጸበል ሰባት ጊዜ ጥልቅ ብለህ ተነከር ብሎት ሰባት ጊዜ ቢጠመቅ ነስቷል። ስለዚህ በዮርዳኖስ አንዳንድ ሰው ተጠምቆ ነው የዳነው በፊት። አሁን ግን ዘላለማዊ ድህነት ልሰጣችሁ ሊቀድስልን እግዚአብሔር በዮርዳኖስ ተጠመቀ። በውሃ የተጠመቀበት ምክንያት ለምን በማር አላደረገም? ለምን በዘይት አላደረገም? ወይስ ሌላ በከበረ ነገር አላደረገም? አላደረገም። ምክንያቱም ውሃ አንደኛ ገና ዘፍጥረት ምዕራፍ አንድ ላይ ስትመለከቱ የእግዚአብሔር መንፈስ በውሃው ላይ ነበረ ይላል። ሚስጥር ነው፣ በጥምቀት እንደምንድን ነው። ሌላው ደግሞ ሕዝቅኤል እንደተናገረው በንጹህ ውሃ ረጫችኋለሁ፣ ንጹህ ልብ እሰጣችኋለሁ፣ ድንጋይ የሆነው ልብ ከውስጣችሁ አወጣለሁ ብሎ ይናገራል። ውሃ ሌላው ሚስጥሩ ግን ለሁሉም ይገኛል፣ ለሀብታምም፣ ለድሃም፣ ለትልቁም፣ ለትንሹም፣ በሁሉም ዓለም ውሃ ይገኛል። ስለዚህ ውሃውን በጥምቀት አደረገው። በዮርዳኖስ ለምን ተጠመቀ? ይሄ ነው። በውሃ ለምን ተጠመቀ? ይሄ ነው። በዮሐንስ እጅስ ዛሬ ጌታችን እኛን ለእኛ አብነት ሊሆን ስለሆነ ወደዚህ ምድር የመጣው በዮርዳኖስ ሄዶ የመጠመቁ ምስጢር በዮሐንስ በእደ ዮሐንስ የመጠመቁ ምስጢር ምንድን ነው? ዛሬም ቢሆን ነገስታት ቢሆኑ ታላላቅ ሰዎች ቢሆኑ ካህናትን መታችሁ ኑና ቤት አጥምቁን ሊሉ ዘንድ አይገባም። ስለዚህ ሁሉም ወደ ቤተ ክርስቲያን መጥቶ መጠመቅ እንዳለበት ክርስቶስ ከገሊላ ወደ ዮሐንስ ሄደ፣ ወደ ዮርዳኖስ። ከገሊላ ወደ ዮርዳኖስ የመሄዱ ምስጢር በመላው ዓለም በቃል ብቻ ይታወቃል። እኛ ጋር ግን በኦርቶዶክስ ተዋሕዶ ቤተክርስቲያን በተግባር ይታወቃል። ሌላው ዓለም በንባብ ነው የሚያውቀው። ከገሊላ ወደ ዮርዳኖስ ሄደ፣ በዮሐንስ እጅ ሊጠመቅ የሚለውን ስትመለከቱ ምንድን ነው የምታዩት? ልክ ጥር አሁን 10 ቀን ማታ ታቦታት ሁሉ ወደ ወንዝ የሚሄዱበት ወይም ወደ ማደሪያ ስፍራ የሚሄዱበት ክርስቶስ አምላካችን ከሀገሩ ከናዝሬት ከገሊላ ወደ ዮርዳኖስ የመሄዱን ምስጢር የሚያሳይ ነው። ስለዚህ በዮሐንስ እጅ በዮርዳኖስ በውሃ ተጠመቀ። የተጠመቀው በሰላሳ ዘመኑ ነው። በነገራችን ላይ መጽሐፍ ቅዱስ ላይ በሰላሳ ዘመኑ ተጠመቀ የሚል የለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህን ትምህርት አጥብቃ ታስተምራለች። በሰላሳ ዘመኑ ተጠመቀ፣ በሰላሳ ዘመኑ ማስተማር ጀመረ ነው የሚለው። ቅዱስ ሉቃስ ሲጽፍ በምዕራፍ ሶስትም ላይ የሚናገረው ቃል አለ። ቅዱስ ሉቃስ ሊያስተምር በጀመረ ጊዜ የሰላሳ ዘመን ሆኖት ነበር ይላል። ስለዚህ በሰላሳ ዘመኑ ተጠመቀ። ለምን በሰላሳ ዘመኑ ተጠመቀ የሚለው ግን ሚስጥር ረቂቅ ነው። ለምን በሰላሳ ዘመኑ ተጠመቀ ጌታ? እውነት
ለምንድን ነው? አዎ በሰላሳ ዘመኑ የተጠመቀበት ምክንያት እግዚአብሔር አዳምን ሲፈጥረው የሰላሳ ዓመት ጎልማሳ አድርጎ ነበር የፈጠረው። የሰላሳ ዓመት ጎልማሳ አድርጎ ልጅነትን ሰጥቶ አክብሮ የፈጠረው አዳም ልጅነቱን አስወሰደ። ስለዚህ ጥምቀት ልጅነት የሚመለስባት ስለሆነች ጌታ ልክ አዳምን የሰላሳ ዓመት ጎልማሳ አድርጎ የፈጠረ ስሙ ምስጉን ይሁንና በዮርዳኖስ ገብቶ የተጠመቀው በሰላሳ ዓመቱ ለአዳም ልጅነትን ለሔዋንም ልጅነትን ሊመልስላቸው ድንቅ የሆነ ምስጢር ነው። በሰላሳ ዘመኑ የተጠመቀው ክርስቶስ የተጠመቀው ለራሱ አይደለም፣ ክርስቶስ የተጠመቀው ለእኛ ነው። ኢሳይያስ በ9:6 ላይ ሕፃን ተወለደልን ወንድ ልጅም ተሰጠን ያለው ተወለደልን ለእኛ ነው፣ ተሰጠን ለእኛ ነው። ባለፈው ትምህርት ላይ እንደነገርኳችሁ የጸጋ እምነት የቅባት እምነት በጸጋ ከበረ በቅባት ከበረ ብለው ተዋህዶውን የሚያቃልሉ አስተሳሰቦች የካቶሊክ አስተሳሰብ የኖራቸው ሰዎች የሚያስተምሩት ትምህርት ትልቅ ስህተት መሆኑን የምታውቁት ክርስቶስ በሰላሳ ዘመኑ የተጠመቀው ለራሱ ሳይሆን ለእኛ ነው። ይሄ አስተሳሰብ ግን በሁለተኛው ክፍለ ዘመን ላይ ኖስቲሲዝም፣ ኖሲስ ማለት የግሪክ ቃል ነው፣ ኖሌጅ ነው በእንግሊዝኛው እውቀት ማለት ነው፣ መጽደቅ በእውቀት ነው ብለው ሁለት አይነት አማልክት እንዳሉ አድርገው የሚያስቡ ሰዎች አሉ። በተለይ ኢቦ ሰለንትስ የተባሉ የክደት አስተማሪዎች ምን ብለው ያስተምራሉ? ክርስቶስ ዮርዳኖስ ገብቶ ሲጠመቅ መንፈስ ቅዱስ አደረበትና ከዛ በኋላ ተአምር መስራት ጀመር ይላሉ። ከዛ በፊት የሰራው ተአምር አይገባቸውም። ሲወለድ ተአምር ነው፣ በድንግልና መወለዱ ተአምር ነው፣ ከድንግል ማርያም በከብቶች በረት መወለዱ ረቂቅ ተአምር ነው። ከዚህ በላይ ምንም ተአምር የለም። እነሱ ግን የቀደመው ታሪክ ስለሌላቸው ሕይወታቸው በጣዖት የተመላ ባለፈው የክርስማስ ትሪ እንደነገርኳቸው ከጣዖት ጋር የተገናኘ ከዓለም አስተሳሰብ ጋር ብቻ የተገናኘ ከሰማይ ያልመጣ መንፈሳዊ እውቀት ስለነበረ በውስጣቸው ምድራዊ ስለነበረ ይሄንን ምስጢር ሊረዱት አልቻሉም። ስለዚህ ጌታ በሰላሳ ዘመኑ የተጠመቀበት ምክንያት የአዳምን ልጅነት ሊመልስ ነው። ታዲያ እንዲህ ስለሆነ ነው ጳውሎስ ሐዋርያ ብርሃነ ዓለም በሮሜ 6:3 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ይላል። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ። ገላትያ 3:27 የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል። ታዲያ ክርስቶስ የተጠመቀው ከክርስቶስ ጋር አንድ ሊሆን ነው? ታዲያ ክርስቶስ የተጠመቀው ገላትያ 3:27 እንደሚል ክርስቶስን ሊለብስ ነው? አያችሁ፣ ወደ ፍጹም ክደት ይወስዳል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ የተጠመቀው ለእኔና ለእናንተ ነው። በከብቶች በረት የተወለደው የከብቶች በረት ብዙ ነገር አለው፣ ለእኛ ነው። ኃጢአተ በደላችንን ሊወስድ ነው። አልተጸየፈንም። በውስጣችን በልባችን ይወለድ ዘንድ ግን ዘወትር ይወዳል። አዎ የተጠመቀው ለእኛ ነው። ልጅነትን ሊሰጠን ነው። ያንን ከስላሴ የመወለድ ማህተም ይዘን ነው ወደ መንግሥተ ሰማያት የምንሄደው። በተጠመቀ ጊዜ ሰማይ ተከፈተ፣ ምስጢር ታየ። ምስጢሩ ምን ነበር? የስላሴ የአንድነት የሦስትነት ምስጢር በብሉይ ሽፍን ይመስል ነበር። ሲጠመቅ ግን ከድንግል ሲወለድ ግን ተለየ። ስለዚህ ዘመኑ ዘመነ አስተርእዮ ተብሎ ይገለጻል። ዘመነ አስተርእዮ የሚባለው ይሄ ዘመን ቤተክርስቲያናችን ዘመናት አሏት። ዘመነ ጽጌ የሚባል ይኖራል፣ ወቅት የሚመለከት ዘመነ ክረምት የሚባል አለ፣ ክረምትን የሚመለከት ሃይማኖታዊ ነገሮችን የሚመለከቱ ዘመናትም አሉ። ዘመነ አስተርእዮ ዘመነ አስተርእዮ ማለት የመገለጥ አስተርአየ ታየ ዘይነብር ላይ ለኪሩቤል ይላል። በኪሩቤል ላይ የነበረው አምላክ ተገለጠ ስንል አምላክ መጥቶ ሰው ሆነ፣ ከድንግል ማርያም ሲወለድ ተገለጠ፣ የማይታየው ታየ። ስለዚህ ከዚህ በዘመን አስተርእዮ እግዚአብሔር ተገለጠ ስንል አንዱ አብ ወልድ መንፈስ ቅዱስ ተገለጠ። ለምሳሌ ጌታ ሲጠመቅ ማቴዎስን 3 ላይ ስትመለከቱ መጨረሻ ላይ ከሰማያት ወጥቶ በእርሱ ደስ የሚለኝ የምወደው ልጄ እያለ ሲመሰክር ቁጥር 17 ላይ ከላይ ከ13 ጀምራችሁ ማቴዎስ 3 የጌታን ጥምቀት ስትመለከቱ ጌታ ወልድ ኢየሱስ ክርስቶስ ወልድ በተለየ አካሉ የት ነው? ዮርዳኖስ ውስጥ ነው ያለው። ከዮሐንስ ሊጠመቅ በዮርዳኖስ ቆሟል። ከዛ መንፈስ ቅዱስ በምን አምሳል ታየ ይላል? በርግብ አምሳል መንፈስ ቅዱስ ታየ ይላል። አብ ደግሞ በደመና ውስጥ ሆኖ የሚናገረው ቃል አለ። ምንድን ነው የሚለው? በደመና ውስጥ ሆኖ ዝንቱ ውእቱ ወልድየ ዘአፈቅር
ዘሎቱ ስምው የምወደው የማፈቅረው ለተዋህዶ የመረጥኩት ልጅ እሱ ነው ስሙት ብሎ አብ በደመና መስከረ። አሁን በዚህ ጋር ምስክር የሆነው ማን ነው? ወልድ ስለራሱ መስክሯል፣ አብ ስለወልድ መስክሯል፣ መንፈስ ቅዱስ ስለሱ መስክሯል፣ ነቢያት ስለወልድ መስክረዋል፣ ቅዱሳን ስለሱ ከሰማይ ሰማያት ወርዶ ከድንግል ማርያም መወለዱን መስክረዋል፣ እግዚአብሔር እንደሆነ ተናግረዋል፣ አምላክ እንደሆነ መስክረዋል፣ ፈጣሪ እንደሆነ አንዲት ደቂቃ ሳይሰንፉ ነግረውናል። ታዲያ መንፈስ ቅዱስ የታየበትን ምልክት አምሳሉን እዚህ ጋር ልንገራችሁ። ብዙ ጊዜ ስዕል ላይ ያለው ልክ አይደለም ብዙ ሰው ስለሚመስል፣ አሁን ስዕል ላይ የምታየው መንፈስ ቅዱስ እንዲሆኖ ነው የምታዩት፣ እንዲሆኖ ነው የሚታየው። ወልድ ዮርዳኖስ ነው፣ መንፈስ ቅዱስ እንዲሆኖ ይሳላል ብዙ ጊዜ፣ አብ ደግሞ በሰማይ። መንፈስ ቅዱስ ግን የሆነው አባቶቻችን እንደሚነግሩን እንዲህ ወደ ጎን ሳይሆን ወደ ላይ ነው። ለምን? እየመሰከረ ነው። ምን እያለ ነው? ይሄ ክንፉ ወደ ላይ የሚያሳየው አብ ነው ነው። ይሄኛው ክንፍ ደግሞ በርግብ አምሳል የተገለጠበት ምክንያት ብዙ ሚስጥር ቢኖረውም ወደ ዮርዳኖስ የሚያሳየው ይህ ወልድ ነው ይላል። እሱ ደግሞ መንፈስ ቅዱስ ነው። ስለዚህ ጥምቀት ይሄ ሁሉ ሚስጥር የሚገለጥበት ነው። ብዙ መናገር ብዙ ማስተማር ይቻላል። ለእናንተ ግን በዚህ ሰዓት ይህችን ከያዛችሁ እግዚአብሔር በልባችሁ ከጻፈላችሁ ለሌላውም ትመሰክሩት ዘንድ ይህንን እመክራለሁ። ለብርሃነ ጥምቀቱ ያደረሰን እግዚአብሔር መዋለ ጾሙን ደግሞ አድርሶን ለትንሣኤው ደግሞ ደርሰን ስለ ትንሣኤው እንድንነጋገር ፈቃድ ይሁንልን። እመቤታችን አትለየን፣ የልባችሁ ሐሳብ ይፈጸም። በዚህ ሰዓት በዓሉን በደስታ ማክበር ያልቻሉትን፣ በተለያየ መከራ ያሉትን፣ በተለያየ ስቃይ ያሉትን፣ በእስር ቤት ያሉትን፣ በደዌ ዳኛ በአልጋ ቁራኛ የተያዙትን፣ በተለያየ ፈተና ያሉትን እግዚአብሔር እሱ ተመልክቶ ከቁራኛነት ነጻ ያውጣልን፣ ካሉበት መከራ ነጻ ያውጣልን። መንፈስ ቅዱስ በሁላችሁ ላይ ይደር፣ የቸርነቱን ነገር አያጉድልብን። እመቤታችን አትለየን። እግዚአብሔር ይባርካችሁ ፊቱንም ያብራላችሁ። አሜን።